ሰላም ጓደኞቼ፣ ተመልሼ መጥቻለሁ ወደ ዩቲዩብ። ያው ዩቲዩብ ብዙም እንትን ኤክስፒሪያንሱ የለኝም፣ ነገር ግን ከሚያውቁ ልጆች እየጠየኩ ቀስ በቀስ እንደሚገባኝ ተስፋለኝ። ይህንን ዩቲዩብ የከፈትኩበት ዋናው ምክንያት እኔ መርዳት እፈልጋለሁ። መርዳት የምፈልገው ሰው ነው። እጅግ በጣም በህመም ላይ ያሉ ብዙ እህቶቻችን አሉ። በተለይ ስደት ላይ ተቀምጠው ኖረው ለቤተሰቦቻቸው ብዙ ነገር ሲያደርጉ የኖሩ ነገር ግን መጨረሻቸው እጅግ በጣም በሚያሳዝን ሁኔታ ታመው አልጋ ላይ የሆኑ ብዙ ልጆች አውቃለሁ፣ ብዙ ማለት ነው። እና እነሱን መርዳት እፈልጋለሁ። አላማዬ ይሄ ነው፣ ሌላ ነገር የለውም። እኔ እግዚአብሔር ይመስገን አረብ ሀገር ያለን ሰዎች በሙሉ እንኳን ለራሳችን ለብዙ ሰዎች እንተርፋለን። ስለዚህ እኔ ዩቲዩብን ተገን አድርጌ እኔ መሸቀያ እንደሚባለው እንደምሰማው ማለት ነው፣ እንደዛ አይነት ነገር ማድረግ አልፈልግም። ተወደደም ተጠላም ቃል የምገባው ነገር ይህንን ብቻ ነው። ከከፈለኝ ብር ከሰጠኝ ሰው ነኝ፣ አንዳንድ ነገር ፍላጎቴን ላሟላ እችላለሁ። ነገር ግን አብዛኛውን የሚሰጠኝን ነገር ማድረግ የምፈልገው እንደኔ በስደት ኖረው ወደ ሀገራቸው ሲመለሱ ወይም ሀገር ሲገቡ እጅግ በጣም በሚያሳዝን ሁኔታ ያሉ እህቶቼ፣ ወንድሞቼ እነሱን ብቻ ለመርዳት ቃል እገባለሁ። ስለዚህ ይሄንን በመረዳት ከጎኔ የሆናችሁ እንድታበረታቱኝ እፈልጋለሁ። ባይ ዘ ወይ ቲክቶክ በጣም ነው የምወደው፣ በጣም ደስ ይለኛል። እኔ እንደውም እዚህ ላይ ብዙም አርለውኝም ሳይ ማለት ብዙም ተከታይ ቢኖራችሁም የሚያዩ ሰው የለውም ዩቲዩብ ላይ። ቲክቶክ በጣም ያምራል። እኔ ቲክቶክ የተወሰነ ከፍሎ እዛ ላይ ብንሆን በጣም ደስ ይለኛል። ግን ክፍያ አለው ማለት ለግል ጥቅማችን የምናውልበት አይደለም። ሁልጊዜም ልናስብ የምንችለው አሉ ብዙ ልጆች ሰው የሚረዱ ሰውን መርዳት ብቻ ሳይሆን በብርም ሳይሆን ሰዎችን ለመስጠት ፑሽ የሚያደርጉ ሰዎችን እንዲረዱ የሚገፋፉ አሉ። ስለዚህ እኔ ጋር ደግሞ ዘር፣ ሃይማኖት፣ ቀለም የሚባል ነገር የለም። አንድ ነን ቱጌዘር በሚለው ነገር አምናለሁ። አንድ ኢትዮጵያ የሚል ሰው ሁሉ እንዲከተለኝ እፈልጋለሁ። ሁል ጊዜም ከእኔ ጋር እንድትሆኑ እፈልጋለሁ። ስለዚህ እኔ በምሰራው ስራ እናንተ ሄልፕ ታደርጉኛላችሁ። አብረን ተባብረን ሰው እንረዳለን ማለት ነው። እንረዳለን። ሰው ለመርዳት ሰው መሆን ብቻ በቂ ነው። በዚህ ቃል እገባለሁ። ቃሌን ደግሞ አላጥፍም። ቃል እውነት ነው። ቃል ነው። ውድድ ነው ማረጋችሁ። በያላችሁበት ሰላማችሁ ብዙ